ሃይ እንዴት ናችሁ? ዛሬ ደግሞ ሎሊፖፕ ለልጆቻችን ይዤ መጥቻለሁኝ። አሁን ረፍት ስለሆነ ልጆቻችን ከረሜላ ምናምን ያስፈልጋቸዋል። ቆንጆ ቤት ውስጥ የሚሰራ ይዤላችሁ መጥቻለሁ። መጀመሪያ የምሰሩበትን ክሬም የምሰሩበትን በደንበኛ በቆምጣጤ ወይም በሎሚ በደንበኛ እንጠርገዋለን ማለት ነው፣ እናጸደዋለን፣ ምንም አይነት ቅባት ምናምን እንዳይኖርበት። ከዛ በኋላ የሚያስፈልገን የእንቁላሉ እንትን ነጩ ነው የሚያስፈልገን። እኔ አራት ነው ያደረግኩትኝ እና አንድ ኩባያ ተኩል ስኳር። ከዛ በኋላ ውሃ እንጥድና በእንፋሎቱ ብቻ ከላይ ያስቀምጠን ስኳሩ እንዲሟሟ ያማሰልን ስኳሩ እስከሚሟሟ ድረስ እና በእንፋሎት ብቻ ነው መሆን ያለበት፣ በደንበኛ እስከሚሟሟ። ከሟሟ በኋላ አውርደን በማሽኑ ማለት ነው እንመተዋለን። መጀመሪያ በመካከለኛ ነው የምናደርገው ማለት ነው ማሽኑ። ከዛ በኋላ ትንሽ እንትን ካለ በኋላ ፋስት እናደርገዋለን ማለት ነው በደንበኛ በጣም ነው። እንግዲህ በማሀከል ላይ የታርተር ክሬም እናደርግበታለን ማለት ነው። በትንሽዬ ማንኪያ አንድ ቫኒላ እንጨምርበታለን አንድ በትንሿ ማንኪያ አንድ። በደንበኛ ክሬሚ ሲሆን አይታችሁ ይበቋል ማለት ነው። ከዛም በኋላ በመንጋገርበት ሳህን ላይ ወረቀት፣ ይሄ የኬክ መጋገሪያ ወረቀት ይደረግበታል ማለት ነው። ወረቀቱ ከሌላችሁም አልሙኒየም ፎይል ማር ይቻላል፣ ምንም ችግር የለም። እሱን ካረግን በኋላ የሰራነውን ክሬም ከፈለጋችሁ ከለር ማድረግ ከፈለጋችሁ እንደፈለጋችሁ፣ ካልፈለጋችሁም በነጩ ከዛ በኋላ እንደ ሎሊፖፕ ያኔ እኔ ያደረግኩትኝ ይሄ መያዣውን የስትሮ ነው ያደረግኩት። ምንም ችግር የለም። የፈለጋችሁትን ነገር መያዣውን ማድረግ ይቻላል ማለት ነው። የፈለጋችሁትን አይነት ዲዛይን፣ የፈለጋችሁትን አይነት ቀለም፣ ካልፈለጋችሁም ካለ ቀለም
እንደፈለጋችሁትን አይነት ዲዛይን ደስ የሚላችሁ ነገር ዝም ብላችሁ ቁጭ ማድረግ እንደፈለጋችሁ ትችላላችሁ። ከዛ በኋላ ማነው ኦቨን ውስጥ ማለት ነው ለ እኔ አሁን ኤሌክትሪክ ስሎን አላቀም በ200 ነው ያደረኩትኝ ማለት ነው። ممكن በሌላ በ100 ነው አላቀም بس በትንሹ በጣም ትንሽ ሰዓት ትንሽ አድርጎ ማስቀመጥ አንድ ሰዓት የሚያክል ወይም 50 ደቂቃ አነሰ ከተባለ 40 ደቂቃ ከ40 ደቂቃ እስከ አንድ ሰዓት ማስቀመጥ በትንሽ ሰዓት በጣም ትንሽ ትንሽ ያኒ እንደሌለው አይነት ያኒ በጣም ትንሽ ሰዓት የፈለጋችሁትን አይነት ዲዛይን ከዛ በኋላ ይበቃል ማለት ነው። ታችሁ ውጪ ላይ ቀዝቀዝ ካለ በኋላ ለልጆቻችሁ መስጠት ከፈለጋችሁም እናንተ መብላት ትችላላችሁ። በጣም ቆንጆ ነው። አመሰግናለሁኝ። እንግዲህ ሁሌም እንደምላችሁ ላይክ፣ ሼር፣ ሰብስክራይብ አድርጉኝ። አመሰግናለሁኝ። በሌላ ጊዜ ደግሞ ለየት ያለ ወጣ ያለ እኔ አሁን ለልጆች ረፍት ስለሆኑ ለዛ ብዬ ነው በተደጋጋሚ ማነው ካንዲ ማሳየት የፈለግኩትኝ። ከአሁን በኋላ ወጣ ያለ ይሆናል ማለት ነው። አመሰግናለሁ። ሀገራችንን ስለምንወድ አረንጓዴ ቢጫ ቀይ ሁሌ ማረጋለሁ። ሀገሬን በጣም ስለምወድ